ከጓደኞቼ ጋራ ከክልል ምክር ቤት ተወካዮች ካንተ ተሾመ ጋርና ከወይዘሮ መዘነሽ ጋራ ተገናኝተን መድረክ ይዘን በጉዳዩ ላይ በነበረን ሁኔታ ውስጥ ሆነንም ቢሆን ያው የነበረን ሁኔታ ትንሽ አስቸጋሪ ነው። የዘንድሮ ያሳለፍነው ጊዜ በጣም ከባድ ነበረ። በዛ ሰዓትም ቢሆን ህብረተሰቡ እንደ መንግስት እንደ ሀገር እንደ አካባቢ በየደረጃው የሚያነሳቸው ጥያቄዎችን በተወካዮቹ አማካኝነት አንስቶ ጥያቄዎቹ በየደረጃው እንዲቀርቡ ማድረግና በጉዳዩ ላይ ምላሽ የሚሰጠው አካል ምላሽ እንዲሰጥ መከታተል ያው ተግባራችን ስለሆነ በዚሁ መሰረት ያንን ውይይት የካቲት ላይ አካሂደናል። ጥያቄዎች አንስታችኋል። በእነዛ ጥያቄዎች ላይ ደግሞ ምን ምላሽ ተገኘ? የት ደረሱ እነዛ ጥያቄዎች? ምን አይነት ግንዛቤ ተወሰደባቸው? የሚሉትን ጉዳዮች አደራጅተን ከየሚመለከተው አካል ያገኘናቸውን ምላሾች በየደረጃው ህዝቡ ምላሽ እንዲያዳምጥ እናደርጋለን። በዚህ በሁለተኛ ዙር ውይይታችን ማለት ነው። በዚሁ መሰረት አንዱ በከተማ አስተዳደር ደረጃ የምናካሄደው የዛሬው መድረክ ነው። እዚህ መድረክ ላይ ከተማ አስተዳደሩ ለራሱ የቀረቡለትን ጥያቄዎች እናንተ ያነሳችኋቸውን ጥያቄዎች በቀጥታ መልስ እንዲሰጥ እናደርጋለን። እሱ ላይ መልስ ከተሰጠ በኋላ ከፍ ብለው ደግሞ በዞን ደረጃ በክልል ደረጃ እና በፌዴራል ደረጃ ተነስተው የነበሩ ጉዳዮችን በሚመለከት አጠር አድርገን ከክልል ምክር ቤት አባላቶች ጓደኞች ጋር ያዘጋጀነውን ሪፖርት እናቀርብና ዋናው ሰፊ ጊዜ የሚሆነው አሁንም የህዝብ ጥያቄ የህዝብ መነጋገሪያ የሆኑ ጉዳዮች አሉ። እነዚህን የህዝብ ጉዳዮች ሰምተን ከእናንተ የሚነሱ ጉዳዮች ይዘን አቅም በፈቀደ መጠን የሚመለከተው አካል ጋር ለማድረስ የበኩላችንን ጥረት እናደርጋለን ማለት ነው። እንግዲህ የእኛ ድርሻ የተመራጭ የተወካይ ድርሻ የህዝብ አፍ ሆኖ ተናጋሪ ሆኖ እንደራሴ ሆኖ እዚህ ቦታ ላይ ያለው ማህበረሰብ ሄዶ ለሚመለከተው አካል እንዲደርስ የማድረግ እድል ስለሌለው ያንን ጉዳይ የማድረስ ጉዳይ ነው። በመካከል ህዝብና መንግስትን እናገናኛለን ማለት ነው። እና በሚኖረን ውይይት እንደተባለው ፍሬያማ አድርገን ውጤታማ አድርገን ትኩረት ሰጥተን በተለይ ከተማችንን አሁን ገና መሰረት እየተጣለበት ያለ ከተማ በመሆኑ በአደረጃጀት ለውጥ ላይ አዲስ ተቋም የመፍጠር ሁኔታ ውስጥ ስለሆነ ያለ ነው። እንደ ህዝብ መሰረታዊ የሚባሉ የጋራ ጥያቄዎቻችን ላይ አትኩረን ውይይት እናደርጋለን። ለፋሲካ በዓል ለምን ትልቅ ክል ነበር ምን ለምናገር ማለት ይህ ትልቅ መሰናክል ገጠመኝ። በሌላ በኩል ቤት እንዲሰጠው ተደርገዋል። ከተሸማተማ ሁለት የቀበሌ ቤቶች ተሰጠው። እነሱ አቅም እንደያዘ በጀት ስሚስ ይህንንም ምላሽ እንደምትሰጠው ግን ሊዝ የሚወጡትን ከላይ ውለታ ገብተን አርሶ አደሮቹ በጣም መሬት ችግር ስለነበረ ውለታ ገብተን መሬቱን ሊዝ አውጥተን ማለት ካዝና ነው የምንገባው። ከኛ ለመክፈል ደግሞ ገንዘብ ያስፈልግናል። ይሄንን ችግር የገጠመን ይሄ ነው። እንደው እንደምናምንበት ይያዝ። ሌላ በከተማ በየቀኑ ተኩስ ይተኮሳል የሚል ይሄንንም መፍትሄ ስለሰጠነው ብዙ ማስፋት ስላልፈለኩ ነው። እንግዲህ ምክር ቤቱ በተለይ የከተማው ምክር ቤት ወስኖ በአንድ ጥይት 1000 ብር ይሄ እየተቀጣ በማህበራዊ ሸንጎ ሞዴል የሚሆን ስራ ያለ ነገር ማለት ነው። በብዙ መለኪያ ጥይት ማስቆንጀላል። አልፎ አልፎ በምክንያት የሚተኮስ ነው ግን የተኮሰ ሰው አንካራ ማህበራዊ ፍርድ ቤት ያለ ሳይቀጣም ያለበት ነው በመሰረቱ ማለት። አብዛኛው ደግሞ የኛው ሚሊሻም የኛው ታጣቂው የመንግስት ሰራተኛው መልክ ይያዝ ያለበት እንትን ይያዝ ነው እና ለውጣል። የቀድሞ ሰራዊት ባለ እናቶ ተሾመና መዘነች የተከታተሉት ጉዳይ ነው። ከሰላ ድንጋይ ጅቡር ድረስ ያለው መንገድ በሚመለከት እሱም እንዲሁ ነባር ነው። በጣም በሚገርም ሁኔታ በቀደምም ከአቶ ተሾመ ጋር ስንነጋገር ከሰላ ድንጋይ ተጀምሮ ወደዚህ እየመጣ 32 ኪሎ ሜትር አካባቢ ጭምር የተሰራ እንደነበረ ያው አቶ ተሾመ ስለሚያውቅ በዝርዝር ጉዳዩን ምክክር አድርገውበታል። የሁለቱም አቶ ተሾመና የወጃና ወደራ አስተዳዳሪ ክልል ላይ አነጋግረው ይህንን መንገድ በተሻለ መጠን ችግሩ የዲዛይን ችግር ነው ያቋረጠው። በወቅቱ ዲዛይኑና መሬት ላይ ሲያርፍ ስራው ያለመጣጣም ችግር ስላጋጠመ በዛ ምክንያት ተቋርጦ የቀረ የተረሳ መንገድ ነው። ነገር ግን ክልላችን ያለበትን ነባራዊ ሁኔታ ልትረዱ ይገባል። ብዙ አሁን ስራው ሳይሆንም በገጠር ምዕራፍ መንገድ ተደራሽ ያልሆነባቸው አንዳንዶቹ መንገዶች ደግሞ ቀደም ብሎ ተሰርተው ግን ተበላሽተው ጥገና የሚያስፈልጋቸው አሉ በሚል ህዝቡ ጠይቆ ነበረ።
በዚህ ጥያቄ ተሰጠው ምላሽ ምንድነው? የፌደራል ግብርና ማን ነው? ፌደራል መንገዶች አስተዳደር የክልልም የጋራ ስራ የተሰራበት ነው። አንደኛ የዩራፕ መንገድ በፕሮጀክት ደረጃ ከ2010 ጀምሮ አቆሟል ፕሮጀክቱ። በፕሮጀክት የፕሮጀክት ስራ ነበር ስላቆመ ከዛ በኋላ የጥገናና ተጨማሪ የመንገድ ስራዎችን የሚመለከቱ ስራዎች በወረዳው ህብረተሰብና በወረዳው መንግስት የሚመለሱ የሚሰሩ ናቸው። ይሄ በክልል ደረጃም የተመሳሳይ መልስ ነው እና አቶ ተሾመ ያመጡት ዩራፕ ላይ በተለይ ቆላማ አካባቢዎቻችን አሁን የኛችን ችግሩ ሞረትና ጅሩ አብዛኛው ማህበረሰብ ቆላ ውስጥ ነው ያለው። የመንገድ ሁኔታ የመብራት ሁኔታ ስታው ተጠቃሚ አድርጎ ከደጋው ጋር ለማስተሳሰር ለራሱ ፈታኝ ሁኔታዎች አሉትና ዞሮ ዞሮ ግን መንገድን በሚመለከት ከክልል ቢሮ ጋር መንገድ ማዕከል ሊኖር ይገባል ነው። ይሄ ለክልል ቀርቧል። ክልሉ እስካሁን በሰጠናቸው ጥያቄዎች ያው ክልላዊ ሁኔታዎቹ ብዙ ወደ ስራ የሚገባባቸው ነባራዊ ሁኔታዎች ባይሆኑም ዞሮ ዞሮ የዞኑን ያህል ትኩረት ሰጥቶ ምላሽ በመስጠት በኩል ባይዘው የክልል ውስንነት አይተናል። እኛ እንደ ምክር ቤትም ያየነው በቀጣይ ለፌዴራል የምናቀርበው ነው። በዞን ደረጃ አግባቡ ጥያቄዎችን ለመመለስ በትኩረት የተመለሱ ጉዳዮች፣ በሂደት ላይ ያሉ ጉዳዮች፣ ከአቅማችን በላይ ያሉ ጉዳዮች በሚል መልሷል። ክልል ላይ እንዲህ አይነት ውስንነቶች አሉ። ዞሮ ዞሮ የሞረትና ጅሩ የምርምር ማዕከል ጥያቄ አሁን በቅርበት እያቀረብን በቀጣይ አጥብቀን ይዘን የምንሰራበት ጉዳይ ነው ያለውን ነገር ግን ለአሁኑ እንደ ዞን ያለውን የደብረ ብርሃን ግብርና ምርምር ማዕከል እዚህ ካለው ግብርና ተቋም ጋራ እየተጋገዙ የአርሶ አደሩን የማዘመን አንዳንድ አዳዲስ ስራዎችን የመሞከር ስራዎች እንዲሰሩ አጠናክረን እንቀጥላለን በሚል ከዞኑ ጋር ምላሽ አግኝተናል ማለት ነው። ኑሮ ውድነትን በተመለከተ ቅድም አቶ ሚሊዮን ያለው ነው በጣም አስቸጋሪ በጣም ህዝቡን ያማረረ ብቻ ሳይሆን ለመኖር ፈታኝ ሁኔታ ውስጥ የከተተ ጉዳይ ነው። ዞሮ ዞሮ እንደ ፌዴራል በየደረጃው የህዝቡ ውድነት የኑሮ ውድነትን ለመቀነስ የተቀመጡ ስትራቴጂክ ጉዳዮች አሉ። ይሄ የኑሮ ውድነቱ ከዓለም አቀፋዊ ሁኔታዎች ጋር ይገናኛል፣ ከሀገራችን ተጨባጭ ሁኔታ ጋር ይገናኛል። ይሄ ተደማምሮ ህዝቡ ላይ በጣም ከፍተኛ ተጽዕኖ እያሳረፈ መሆኑ ምንም ጥያቄ የለው። ለዚህ መልሰው የሚለውን ይሄ ወደፊትም ገፍተን የምንሄድበት ነው። አስተካክሎ ከሆነ ቅርብ ጊዜ ሰየው፣ ግን አሁን ጥያቄያችን አይቆምም። የህዝቡ ውክልና እስከያዝን ድረስ እናያለን የሚል ነገር እናያለን። ሌላ እዚህ ከከተማ አስተዳደሩ ላይ የመልካም አስተዳደሩ ችግር ከመፍታት አንጻር የቆዩ ችግሮች መፍታት ላይ ትንሽ ችግር ያየሁበት ሁኔታ አለ። የገጠመኝ ነገር የግለሰብ ችግር ነው። ረጅም ጊዜ የቆየ ታቁት አንዳችሁ ይመስለኛል። ማሹ ክበብ ተፈራ የሚባል ፎቶ ሲያነሳ የነበረ ረጅም ሰዓት ከተማ የኖረ ሞቷል። ከሞተ ረጅም ጊዜ ሆኖታል። እና ቦታ አለው፣ የድርጅት ቦታ አንድ ልጅ ነው ያለው። ያንን ቦታ ለልጁ አውርሷል። ልጁ በስሜ ይዘወርልኝ የሚል ጥያቄ እያቀረበ እናትዮዋ በጣም እየጠየቀች ነው እና መፍትሄ አላገኘችም። እዚህም እንደውም አፋባተ ባለ ጊዜ ጀምረ ሁሉ ስትመ እንዴት ካርታና ፕላን የሌለው ትምህርት ቤት ይኖራል? ይህን ያህል አመት ተቀምጦ የኮይ ባለሙያ ችግር ነው እንጂ ትምህርት ቤቱ ከተሰራ ያ ማጅታ እንግዲህ እያረገ ነው። ስንት ዓመት ምረ 60ኛ ዓመቱን እንኳ ስናከብር የዛሬ ስንት ዓመት ይሄ እና እንዴት ይዞታና ካርታ የለው? እኔ አሁን ግልጽ አልሆነልኝም። ግራ ገብቶ እንዴት አርጎ ከተማው ውስጥ ፕላን ሲወጣ እንዴት ለትምህርት ቤቱ የተከለለ እኛ እኮ ስና ጨበረነሱ በድሮ እኮ የተከለለ ትምህርት ቤቱ ይኸው ቦታ ለቦታ ሸነሸነ ትምህርት ቤቱ ይበቃል ተባለ። ግን እንዴት አርጎ ያን ሁሉ ቦታ ሲቀንስ ከትምህርት ቤቱ ለትምህርት ቤቱ የሚበቃ ቦታ እንዴት አርጎ? አሁን ደግሞ ግራ የገባኝ ነገር እንዴት ካርታና የይዞታ ማረጋገጫ የለም። እኔ ይሄ ግራ የሚገባ ጉዳይ ነው። ይህን እንትን ትሉ ነው። ሌላው አሁን ስለ መንገድ መብራት በማዘጋጃ በኩል የቀረባል የጥራት ችግር የለውም ተውሏል። እኔ ድምፁ ልንገራችሁና በዛ ልትረዱ ፈልጌ ነው። ከዛ ውጭ ከዚህ ከመፈናቀል ጋር ተያይዞ ተነሳው ነገር በጣም እኛ በምንለካው እና እኛ በምንነገረው እኛ በምናየው ልክ አይደለም። የመፈናቀሉ የሀብት ንብረት ያውን የፈጣሪ ፍቃድ ሆኖ እንጂ ይቺ ሀገር ሆና መቀጠሏ የፈጣሪ ፍቃድ ሆኖ በጣም እንደ ንፍፊት የተሰፋች ሀገር በውጥረት ውስጥ በሲቃይ ውስጥ ያለች ሀገር ናት። በእያንዳንዱ አካባቢ ብታወት በጣም ከባድ ነው ከባድ ነው። ምናልባት በሚዲያውም በመሳሰለው ነገር ታውቃላችሁ፣ ስማላችሁ። ይህን ውጥረት ችሎ ነው
የመንግስት ይናገር ይመረ ያለ ምን ይሁን ምን ወደ መስመሩ በቅርብ ጊዜ ይገባል ተብሎ ይታሰባል። ይሄ ደግሞ የበፊት ስለቶች ናቸው፣ የበፊት የተጣሉ መርዞች ናቸው። አሁን ቻይና ጋር በንግግት ውጥረት ውስጥ ትገባለች። ምን ነገር አለ ግን በሶማሌ ክልል የተፈጸመው ሁኔታ ታይቷላችሁ። አንካራ ክልል በመሆኑ የመጣውን ከመከላከያ ሰራዊታችን ጋር በመሆን የተፈጸመው ችግር አውቶማቲካሊ መቀልበስ ስራ ተሰራ። በጉምዝ አማጺ የተፈጸመ ያለው ነገር ቀላል አይደለም። አሁን የአማራ ክልልና የብርሻንጉን ጉምዝ ክልል መንግስት ሁለቱ ጥሩ አይነት ስለዚህ በዛ ለክ ራሳችን አጀስታለን ከባባችን አንድ የማለው ጉዳይ ተቃሚ እንደሆነ ቢወሰድ ነው ነገር አይ ከሌላው ከ እንዋሪ ትራንስፎርመር ጋር ታይዞ ከልሉ ሁለት መልስ ነው የሰጠኝ ጠይቀና እኔም አበሰረ ቢሮ አላችሁ ኦርደር አርግ ያለው ተራስ ይዤ ያለው ነው ትራንስፎርመሩን ለመክፈል ክብያው ለመክፈል ኦልሬዲ እንትኑ ግምቱ አልቋል በመብራት ኃይል ጋር ኮንታክት ግምቱ ስለታወቀና ለክልል በግልጽ ስለተቀመጠለት ነው ክፍያ መፈጸም አለብኝ ብሎ ተዘጋጅቶ ኦርደር አድርጎ እየጠበቀ ያለው። ስራ ሂደቶቹ ደግሞ ምንድነው የቢሮ ስራ ሂደቶቹ ያስቀመጡት እኛ ትራንስፈረር የገስቶ እዛ የማስቀመጥ አቅም የለንም ወደሚል ሐሳብ አለ። ሁለት የተነጣጠሉ ሐሳብ ሁለቱም ሄደን የማቀራረብ ኃላፊነት አለብን እኛ። ግን ምንድነው ቅድም ሲነሳ በነበረው ሐሳብ ግምቱ ይታወቃል። ግምቱ ከታወቀ ክፍያውን ፈጽሞ እየተጠቀመ ያንን እየገፋን ማም እንዲመጣልን ማለት ያ ከመጣ በኋላ ግን ያንን አንስተን ለሌላው መጠቀምጭ ክላስ ነው። ይሄን ደግሞ መብራት ኃይል ዲስትሪክት ይሄን መስራት ስለሚችል በዛ መጠቀም የሚቻል ነው ምንም ይወሰድ ምንም ነገር አለ። በሌላ መንገድ ምራ ይጀምራችሁ በቁጥር 043-14-12-12-2014 ታግዷል። ስለታገደ ወደ ሌላ ምርመራ ምን ያስፈልግ ኢንፊኒቲ እስከምፈለገው ምስራት መጣራ ስላለበት ስራው ተይዞ እየተጣራ ነው ያለው ይመለከቷል። በጣም አሁን የምትሉት በሚባል ደረጃም ዝካል ዛሬ ደግሞ ለዚህ ማለት አንዳንዶቹ በጣም በገፍ ለምሳሌ የክልል ምክር ቤት ተወካይ ነን በሚል ስም የሚደወለው ስልክ ቀላል ቆም ብሎ ማየት ይጠይቃል። የሚመለከተው አካል ያጠራ ካጠራ በኋላ በአሰራር ስህተትም ካለ የሚጠየቅ ሰው ቢኖርም እንኳን ሰው የማዳን ስራ መስራት ይጠይቃል። ሰው የማዳን ካልሆነ በልህ አይነት ነገር እንደዛ የምንገፋፋው ከሆነ ጤነኛ አይደለም። ኢምፕሊኬሽን ካፕቸርቹን አግኝታችሁ የሚነሱ ህዝባዊ ጥያቄዎችን ማቅረብ ባለንበት ቦታ ሆነን እኛም ህዝብ አዳምጠን ምላሽ ለመስጠት ጥረት ማድረግ አለብን። ያው ባንድ ጀንበር ተወርቶ ስለማያልቅ ማለት ነው። እያንዳንዱ ችግር ደግሞ የየራሱ ባህሪና ገጽታ አለው። መልስ ሲሰጥ ዛሬ የተፈጠረ ችግር ዛሬ ልትፈታው ትችላለህ፣ ዛሬ የተፈጠረ ችግር የዛሬ ወር የዛሬ ዓመት የዛሬ ሁለት ዓመት የአስር ዓመት የሚወስድ ችግር ሊኖር ይችላል። ይሄ መታሰብ መቻል አለበት። በዛ ስራ መት ውስጥ በዛ ችግር ላይ ያለው ማህበረሰብ እየተሰራ ባለው ስራ እየተጠቀመ ጎን ለጎን ደግሞ በጠሩ ጉዳዮች ላይ የሚጎሉ ነገሮች እንደሚኖሩ ማሰብም ጠቃሚ ይሆናል ማለት ነው። ስለዚህ ያነሳናቸው ጉዳዮች በሙሉ በአጭር ጊዜና በረጅም ጊዜ በመካከለኛ ጊዜ ከከተማ ጀምሮ እስከ ፌደራል ድረስ ምላሽ የሚያገኝ ባህሪ ያላቸው ጥያቄዎች ናቸው በሚል እንውሰድና ጥያቄውን ሰምቶ ሄዶ በማቅረብ በኩል ደግሞ ሳንጨምር ሳንቀንስ የህዝቡን ጥያቄ ለሚመለከተው አካል በማድረስ በኩል ደግሞ የኛ ሙሉ ኃላፊነትና ድርሻችን ነው ማለት ነው። ያ የሚመለሰው አካል ነው ምንም ባልኳችሁ ነገር መልስ የሚሰጠው። እኛ በማድረስ በኩል ግን አውቶማቲካሊ በየደረጃው ጥያቄዎቻችሁን እናቀርባለን። እንደ አካባቢ እንደማጠቃለያ በአካባቢው የተሰሩ ስራዎች ከተማ አስተዳደሩ ከተመሰረተ በአጭር ጊዜ ውስጥ እውነት ለመናገር ሲመሰረት የነበሩበት ፖለቲካዊ አካባቢ ሀገራዊ ጫና እጅግ በጣም ፈታኝ ነው። ቅድም ሀገራዊ ሁኔታውን ጭምር አቶ ተሾመ ስላነሳ ወደዛም ዝርዝር አልገባም። እንደ አካባቢያችን የነበሩ በጣም መልካም አጋጣሚዎች ቢኖሩ እጅግ በጣም ፈታኝ ጉዳዮች ደግሞ በርካታ ጉዳዮች አሉ። እነዚህም ጉዳዮች ተቋቁሞ በዚህ ደረጃ ተጋግዞ ሰርቶ በስድስት ወር በአምስት ወር ውስጥ